باسم عاب وولد ومنفس قدوس عدو عملاك آمين. تاو لوغوس. باسم عاب وولد ومنفس قدوس عدو عملاك آمين. لولكتنا أكبابي وامنان بمن የወልቂጤ ደብረጽዮን ቅድስት ድንግል ማርያም ሰንበት ውጤት የተመሰረተበትን 36ኛ ዓመት ምክንያት በማድረግ ከታሳስ 10 እስከ 12 ከአዲስ አበባ በተጋበዙ መምህራንና ዘማሪያን ልዩ ጉባኤ ተዘጋጅቷል። እርሶም ከቤተሰቦ ጋር ተጋብዘዋል። መንፈሱና ሙሽራይቱ ና ይላሉ። ዮሐንስ ራእይ ምዕራፍ 22 ቁጥር 17 ساعات الساعات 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 السا
ለናንተይሁን መንፈሳዊ መዝሙሮችና መንፈሳዊ ፊልሞችን በማቅረብ የሚታወቀው ዛብ መንፈሳዊ መዝሙር ቤት በኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ስርዓት የተዘጋጁ አዳዲስ ስራዎችን አቅርቦላችኋል። ዘማሪት ፋንቱ ወልዴ እሰይ ስለቴ ሰመረ እሰይ ስለቴ ሰመረ ረሰይ ስለቴ ሰመረ የቀሲስ ተስፋዬ መቆያ አቤቱ ንስጮህ የማትሰማኝ እስከ መቼ ነው? አቤቱ ንስጮህ የማትሰማኝ እስከ መቼ ነው? አዲስ ስብከት እንዲሁም አዳዲስ መንፈሳዊ ፊልሞች ከዛብ መንፈሳዊ መዝሙር ቤት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ልጆች ሁላችሁ ባንሮስ ካለሮች ሆናችሁ በተለያየ ሁኔታ ላይ ሆናችሁ እግዚአብሔርን ሊናገራችሁ የምትጠብቁ ወንድሞች፣ እህቶች፣ አባቶች፣ እናቶች እንደምሰነበታችሁ መግባታችንና መውጣታችንን በታማኝነት ተጠብቀና እስከዚህ ሰዓት ድረስ የረዳን በመረጥ የጎበኘን አባቶቻችን አምላክ ሁሉ እግዚአብሔር ስለሰጠን ጊዜ ክብር ምስጋና ይግባው። ዛሬ እግዚአብሔር በረዳመጠን በመጽሐፈ ኢያሱ ምዕራፍ 15 ቁጥር 19 ላይ ባለ አንድ ቃል ተነስተን እግዚአብሔር ለልባችን የሚናገረው ነገር እንሰማለን። የትምርታችን ወይም በዚህ መንሻ ቃል ውስጥ የምንነጋገረው ስለ በረከት ነው። ስለ በረከት መነጋገር አስፈላጊ ሆኖ ለምንድነው? ዛሬም በእግዚአብሔር ቤት ብዙ ዘመን እየተመላለሰና እየኖርን የበረከት ጥያቄያችን አልተመለሰም። ስለዚህ እግዚአብሔር በረከትን በእጁ ይዞ በልጆቹ ችግር ላይ የሚቀልድ አምላክ አይደለም። እግዚአብሔር በረከትን በእጆቹ ይዞ ልጆቹ ስንቸገር በዝምታ የሚመለከት አምላክ አይደለም። ነገር ግን እግዚአብሔር እጅ እንዲለቀቅና በእግዚአብሔር ቤት ያለንኛ በብዙ ማልቀ በረከት እንድንጎበኝ ከኛ የሚያስፈልጉ ነገሮች አሉ። እነሱን አጥራርገን እንመለከታለን። መንሻ የመጽሐፍ ቅዱስ ክፍላችን በዚህ በመጽሐፈ ኢያሱ ምዕራፍ 15 ቁጥር 19 ላይ ስለ አንድ ሴት ታሪክ ነው የሚናገረው። የካሌብ ልጅ ስለነበረችው አክሳ የሚናገር ነው። ምናልባት እንግዲህ የአክሳን ታሪክ ብዙዎቻችን ወይ እናውቃለን ወይ አናውቅም። አክሳ እጅግ በጣም ለበረከት የተለየች ሴት ናት። ደግሞ ምን መለመን እንዳለባት የምታውቅና በአባቷ እጅግ የተመሰገነች ሴት ናት። በዚህ መጽሐፍ ላይም እግዚአብሔር ሰው ካሌብ ኬብሮንን ርስት አርጎ ከኢያሱ ከተረከበ በኋላ ኬብሮን ላይ የነበሩ ከኬብሮን ያለቀቁ ኤናቃውያን ወይም አህዛብ ነበሩና እንደዛን ሰዎች የሚመታና ያቺን ምድር ነጻ የሚያወጣ ሰው ካለ ለዚያ ሰው ልጁን ሊድርለት ቃል መግባቱን ነው መጽሐፉ የሚናገረው። ከዚህ በኋላ ጎቶንያል የሚባል አንድ ሰው ኬብሮን ላይ የነበሩትን የኤናቅ ልጆች በመምታት ኬብሮን ነጻ ካወጣ በኋላ አክሳን ልጁን ያው በአባቱ ቃል መሰረት አክሳን አግብቷታል ማለት ነው። ከዚያ በመቀጠል ግን አው የአክሳን ማንነት ላንድ ጀግና በእግዚአብሔር ርስት ላይ የቆሙ ጠላቶችን አሳዶ ነጻ አውጥቶ እግዚአብሔርን ርስት የሚያስመልስ አንድ ሰው እንደምስት የሚቀበላት እቺ ሴት ምን አይነት ሴት ብትሆን ነው የሚለው እግዚአብሔር ቃል ይመልስልናል። እዚህ መጽሐፈ ማን ነው መጽሐፈ ኢያሱ ምዕራፍ 15 ቁጥር 16 ጀምሮ ካሌብም ቂርያት ሴፈርን ለሚመታ ለሚዛትም ልጅን አክሳን አጋባዋለሁ አለ። የካሌብም ወንድም የቄኔዝ ልጅ ጎቶን ያልያዛት ልጁንም አክሳን አጋባው። እሷም ወደ እርሱ በመጣች ጊዜ ከአባቷ እርሻ እንዲለምን መከረችው። እሷም ከአህያ ወረደች። ካሌብም ምን ፈለግሽ አላት። እርሷም በረከትን ስጠኝ፣ በደቡብ በኩል ያለውን ምድር ሰጥተኸኛልና አሁን ደግሞ የውሃውን ምንጭ ስጠኝ አለችው። እርሱም የላይኛውና የታችኛውን ምንጭ ሰጣት ይላል። የዚህ ሴት ልዩ ባህሪ ይሄ ነው። በረከትን የማትጠግብ፣ በረከትን የምትራ፣ በረከትን የምትጠማ፣ በረከትን የምትናፍቅ ሴት መሆኗ ነው። እና የላይኛውና የታችኛውን ምንጭ ነው አባቷ የሰጣት። አሁን እዚህ ላይ ነው እናሰምረው። እኛ እንግዲህ ሰዎች ከእግዚአብሔር ተባረክን የሚሉት በምን አይነት በረከት ሲጎበኙ ነው? ምን አይነት በረከት ስንቀበል ነው? በእርግጥ እግዚአብሔር ባርኮናል፣ ጎብኝቶናል፣ አስቦናል ማለት ነው። እንደ ጸሎታችን እንደ አገልግሎታችን በእግዚአብሔር ቤት እንደመኖራችን ደግሞ ተባርከናል ብለን እናምናለን ወይ? ምክንያቱም ምንጭ የሚመነጭ ነው፣ ሁሉ ጊዜ የማይቋረጥ ነው፣ የማይደርቅ ነውና እግዚአብሔር የሚያፈሰው በረከት በጊዜ የተገደበ አይደለም፣ በሁኔታዎች የተገደበ አይደለም። ስለዚህ የእግዚአብሔር በረከት ሁለት ነው። አንደኛ ምድራዊ በረከት አለው፣ በዚያ ላይ ደግሞ ከላይ የሆነ ሰማያዊ ስጦታ እንዳለ ነው ይሄ ቃል በትክክል የሚያረጋግጠው ማለት ነው። እንግዲህ ላይኛውና ታችኛው ምንጭ ለእናንተና ለኔ ምን ትርጉም እንደሚኖረው እግዚአብሔር ባሪያ ቅዱስ ዳዊት
بمزمور عند متو هاي سبات لاي اغزابير ميفراسو اندي باركال بميل يغزابير بركت من اندهونه تنتنو بغلت اساينا ازي مزمور عند متو هاي سبات لاي اغزابير ميفرطلو بمنغدوچو ميميدو مسونوچ ناچو الى يدكام الفريت مگبال اغزابير مفرات بمنغدوچو ميهدنو بمنغدوچو ميهدمو يبركت مكنياتنو يبركت منچنو مالتنو سوچ بغزابير منغد لاي ويم بغزابير حساب لاي بغزابير مكر لاي ساقوم እግዚአብሔርን ዲባርከን መውጣታችን ትርጉም ያለው ነገር አይሆንም። ይሄ ነው ዘመናችን በእግዚአብሔር ቤት እንድንጨርስ የሚያደርገን። ባሮችንን እየገባ እንድንወጣ የሚያደርገን። እየቆምን እጃችንን እየዘረጋን ባሮችን እንድንቀመጥ የሚያደርገን ይሄ ነው። እና እግዚአብሔርን ከመፍራት ጋር በመንገዶቹ ከመሄድ ጋር ግን እግዚአብሔር በሶስት በረከቶች ይባርካል። አንደኛ የድካምን ፍሬት መገባለን የሚለው ይሄ እግዚአብሔርን የሚፈራ ሰው መጀመሪያ የሚባረከው በስራው በእጆቹ ስራ ነው ማለት ነው። በእጆቹ ስራ ይባረካል ስለዚህ እግዚአብሔር ከርሱ ጋር አብሮ ይሰራል። አብሮ ይወጣል ማለታችን ነው። በየትኛው በስራ ውስጥ በድካሙና በላቡ ውስጥ እግዚአብሔር ከርሱ ጋር ስለሚወጣ ይከናወናል ይባረካል። በእጅ ስራ ወይ በድካም መባረክ የመጀመሪያው በረከት ነው። ምስጉን ለመልካም ይሆንልሃል ሚስት በቤተልፍኝ ውስጥ እንደሚያፈራ ወይናት። እግዚአብሔር ሰዎችን በድካማቸው ከባረከ በኋላ በስራቸው ከባረካቸው በኋላ በየውታቸው የሚበቃቸው ነው ያለ የማያልቅ በረከት ከሰጣቸው በኋላ በመቀጠል ደግሞ በትዳር ይባርካቸዋል። ይሄ ሁለተኛው እግዚአብሔር በረከት ነው። እግዚአብሔር ባረከ ቅዱስ ዳዊት አሁን ሰው ትዳር ያገኛል ወይም ደግሞ እግዚአብሔር የሚፈራ ሰው ትዳር ይዛል ብቻ ብሎ አይደለም ያቆመው። ምንድነው ያለው? ሚስት በቤተ ልፍኝ ውስጥ እንደሚያፈራ ወይናት ነው ያለው። ወይን በልፍኝ ውስጥ ይተከላል፣ በልፍኝ ውስጥ ያርጋል፣ ልፍኝን ያስውባል። ዛው በልፍኝ ውስጥ ያለ የማያልቅ በረከት ነውና በልፍኝ ውስጥ እንዳለ ወይ የሚጣፍጥ ወይን ናት ብሎ የሰላሙ ምንጭ ደስታው ምንጭ እንደምትሆን ሚስቱን ይናገራል። እንግዲህ እግዚአብሔር በትዳር ይባርከው ሰው እንደዚህ ልክ እንደሱ ወይን የማያልቅ አስገራሚ አስደሳቸው ምትዳር ይኖራል። ይሄ ሁለተኛው በትዳር መባረክ ሁለተኛው በረከት ምንጭ ነው። ከዚያም በመቀጠል ከትዳር ቀጥሎ እግዚአብሔር ሰዎችን የሚባርክበት በረከት በልጅ በረከት ነው። ይሄንም እግዚአብሔር ባሪያ ልጆች በማድ ዙሪያ እንደ ወይራ ቡቃያ ናቸው ማለት ልክ እንደማይጠፋ የወይራ ዘይት ማለት ነው። የሚያብር የሚያብረቀርቁ እግዚአብሔር አምላክ ትውልዱን የሚያሳርፍባቸው በረከቶች አርጎ በልጆች ወይ በሆድ ፍሬ ወይ በወገብ ፍሬ በልጆች እግዚአብሔር እንደሚባርክ ይናገራል። እንግዲህ እነዚህ አሁን በረከቶች ስናስባቸው ለምሳሌ በስራቸው በጣም የተባረኩ ሰዎች ወይም ደግሞ ተትረፍረፍ ሀብት ያላቸው ሰዎች ወይም ደግሞ ትዳራቸው ደስታ ያላቸው ሰዎች ወይም ለጥሩ ጥሩ ልጆችን ወልደው የሚያሳድጉ ሰዎችን እናያለን። እነዚህ እንግዲህ አምንም ሊሆኑ ይችላሉ፣ ያላምንም ሊሆኑ ይችላሉ። እነዚህ ተፈጥሯዊ ስጦታዎች ናቸው። ከእግዚአብሔር ሲሰጡ ግን አንድ ሰው በእጁ ስራ ከእግዚአብሔር ሲባረክ፣ አንድ ሰው በትዳሩ ከእግዚአብሔር ሲባረክ፣ አንድ ሰው በልጆች ከእግዚአብሔር ሲባረክ የዛ ሰው በረከት የሚለየው በምንድነው ስንል በአራተኛው በረከት። አራተኛው በረከት እግዚአብሔር ባሪያ ቅዱስ ዳዊት እዚሁ ምዕራፍ ላይ ምን ብሎ የሚያስቀምጠው እግዚአብሔር ከጽዮን ይባርክ በሕይወት ዘመን ሁሉ የኢየሩሳሌምን መልካምነት ዋንተ ያለ የልጆችን ልጆች ታያለ በእስራኤል ላይ ሰላም ነው። አራተኛው አስገራሚው አስደናቂው በረከት ነው። ሰው እግዚአብሔር ሲባርክ በስራው በልዩ ወራፍት በተዳሩ በልዩ ወራፍት ዲው በልጆቹ በልዩ ወራፍት ተባርኳል እንደለው በሰላም ሲባርክ ነው። ሰላም ሰማያዊ የላይኛው ምንጭ ነው። ሰው እግዚአብሔር ጋር ስላለ በተዳሩ ላይ የሚጨምርለት በልጆቹ ላይ የሚጨምርለት እግዚአብሔር ከርሱ ጋር ስላለ በሆዱ ፍሬ የሚጨምርለት በድካሙ ላይ የሚጨምርለት አስገራሚ በረከት ነው። በርግጠኛነት ይሄን በረከት ከእግዚአብሔር የተለማመድን ሰዎች ምናልባት የእጃችን ስራ ባልተባረከበትም ሁኔታ ወይም ደግሞ በተለየ ስራ ውስጥ ወይም በተለየ የሚያስፈልገን ነገር በሕይወታችን ሳንሞላ በሰላም እንሞላ ይችላል። አለም ከትዳር ውጭ ይሁን ትዳር ከመያዝ በፊት አለም በትዳር ውስጥ እግዚአብሔር በዚህ በሰላም ሊባርከን ይችላል። እንዲሁም ደግሞ በሚያስገርም መልኩ እግዚአብሔር በልጆች አለም ከልጆች ውጭ እግዚአብሔር በዚህ በረከት ሊባርክ ይችላል። አሁን የላይኛውና የታችኛውን በረከት መለየት ካልቻለን እንቸገራለን ወገኖች። ስለዚህ ሰዎች ተባርከናል ለሚሉት በሚታይ በሚዳሰስ በሚጨበጥና በሚቆጠር የዚህ ዓለም በረከት ብቻ ከሆነ ከማያምኑ ሰዎች አንዳንዴ ላንለይ እንችላለን። ለምን? የማያምኑ ሰዎች እነዚህ ነገሮች ይዘዋቸው ስለምንመለከት ማለት ነው። እንደውም የእግዚአብሔር በረከት የሚቆጠር አይደለም፣ የሚሰፈር አይደለም፣ የሚለካ አይደለም፣ የሚመዘን አይደለም። መጽሐፍ ቅዱስ ከእግዚአብሔር የሚሰጠውን ሰላም ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 4 ላይ በሚያስገርም መልኩ አስቀምጦታል። እሱን አነብላችኋለሁ። እግዚአብሔር ባሪያ ምንድን ነው የሚለው? ፊልጵስዩስ ምዕራፍ 4 ቁጥር 7 ላይ አይምሮን ሁሉ የሚያልፍ እግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል።
لببلو يا ران يا لهم سلام سوتش لقي زي ما يعني نوت ترارة شو ترسل هنا رجوع تاچو سلو لدون رجوع تاچو تيرام مسل هونو على مسار توسرة تاچو ترسل ولا تاچو ما يعني نوت سلام عليهم يا رجوع توني تاترو بارون ببت تدارو تاترو بارون ببت نجوم نالبات الجاتو سلاترو بارون ببت توني تامقان كجزاير زن يمي منج كجزاير قار سلالو بمنجدو تلا سلالو يمي قارت أون أصغر أي بركة من نورا سو سلام أي بركة تبارك الله متلو جزاير جوش من على تاچو بزي بركة توست جزاير بس فراقولي بركة يوسف بوين بيتي يالا إيه جزاير بركة نمبر إيه جزاير بارا دانيل بام بس وغرقار تلو يالا إيه بركة كرسوغار نمبر أبراهام بس ده سارا سين ده تك إيه بركة كرسوغار نمبر بموتوس تقول ماي تاوك سلامو جزاير بارا كتوس ناويت بج الله ما نا بموت الله ما كاكلم قابير أنت كني غار ناكفون على فرا فراحت كريلا سلام الله مالت فراحت كريلا سلام الله إيه جزاير بركة فراحت يلا بده منين تيا كيلو فراحت آل باب بركة نمبر بارك إيه مالت يا لجيم يا لمستم يا لجسر بركة برغي تنيانت اغزابير بسلام سيباركر بمن ماينت كونيتاوت بمياسغرم سلام است انون عالم مالتن ايهن يتلمامدو طبيبو ساو وي اغزابير باريا يا داوود ليج سليمون اندي نو ويميلن مثالي مراف 10 قطر 22 لاي غروم قال اسكمطوال اغزابير بركت بالاتقات ادرغالچ حازنلم كرسوا غار ايچمرن بمالت اسكمط لبب اغزابير بركت بالاتقات ادرغالچ حازنلم كرسوا غار اچ اون سوچو لتباركوبت يليج بركتا إن ده سو مالك، سو كل تبار ركوبت يتدار بركة الله إن ده سو مالك، سو كل سلدك كمو يمي بار ركوبت يجاتشوا سراو ويمي راقتشوا يوزاتشوا دكام عال، زابير سو بمنقدو يميهير، ده زابير حساب يقوم، زابير حساب مين بلا الله سو مو يمي بار ركوبت يتلا يبرك السلام، أنا سو زابير كنيكار الله، بلوم يامنو، بنزدي كل زابير سلام كرسو كاله، موتين يقدر السلام، يار بيالله تهينه. حاضرين مياسر السلام يال قالو تهنن بتچگنتنا ماطاتن مياسر السلام يالكو نو يالوت بطلات مندر است يال اسگرابي سلام يال قالو تهنن سلام اباتوچي اناتوچي ونموچي اناتوچي سو بزي بركت اسكن مبارك درس نو اگزابير دجم بنتنا يال اجاچم سلام بركت يال تدار بركت يال لج بركت اگزابير بسماياوي منچ هين ترد ليأكبروا يقبل ليأسمن يقبل بخزابير بيتكلم بمنقولوا شو قال كلام كخزابير قارا أجيتها قلن كخزابير قارا طورنا تيجي فتر من ولا لبنا بلم سكمل شيء نوم بيلتي ياكي على البزوج تاچنا مشي نوم تاسبيني من البزوج تاچنا برجع تخزابير نيان ماسبون من ناقو بمنكو تر بركة كون خزابير تاسبنا مكنا هاتو ليلو سووج جاتو سلا ثوار كوبا بزوج غزر مال كوج ولا عليهم دمو بزوج جوش تكبو عليهم بترو تدارس تونو يلي الله يوم سلام باروا تيوم زابر كن ناقر سنور واسن ناتشين إهنا حزن يلي لبتي هوت مالت فرحة يلي لبتي هوت مالت دنقات يلي لبتي هوت مالت سقات يلي لبتي هوت مالت غدي بارون بارون عين رون مياف يا ربنا مكنيات اليوم كسماء ملك كنا يمياط لك ألك أن مكنيات يلي وجر يلي قدمنا لك يلي وسن مياف سلام زابير كن ناقر سنور يمنور ما رجع جاهو نا يلاينياو نا يتاچينياو يميلو بركته هي سو بتاچينياو بركته اغزابير بفلقو غزي اكبر تاماني ارغو سي قطرن ياكبر اندمن سيت ارغس ارغو سي قطرن ياكبر غياتم ابراهام اغزابير بلج بركته اندمي باركاو نغرو كزي ابارغ انوتات متطبق نبربت لج لماغنيت اغزابير يونو لج لماغنيت كزي ابرفيل كن ابراهام سلام بوستو اندنبر اغزابير قال ياسايرالنا زابير عملك يتمسكنا يوم سو بسلام مستي الله شوش تبارك أتشوال بمنم عينة تقولي تاوس بتونو زابير كان ناتقار من الله ما رقاق أتشو عين رون يمي الفو يا زابير سلام نو بس يسكر اللي لمدن يمي كوتر نامي سفر سو جنان ميارين قبت كن رسول دمن بلتنا دمش دمن الشار يمي كوتر باتشو ليلو سو يارم من سو جنقوال يازو تنگر دبر كتر كوتر وچاي قبا زابير سو اي قبا ومي الكوارل لنيان قوان سمايو انقوال مدروب سمايو قبا እንኳን የሚያልፈው የዘላለሙን ለኛ ይገባል ምክንያቱም በክርስቶስ ማንቀበለው ነገር ማይጨመርልን ማይሞላብን ነገር እንደሌለ እግዚአብሔር ቃል ስለሚያረጋግጥ ማለት ነው። ሮሜ 8:22 ላይ እግዚአብሔር ባሪያ ቅዱስ ጳውሎስ የሚለው ነገር አለ። ስለሁላችን አንድ ልጅን ወይ ሳይራራ አንድ ልጅን አሳልፎ ከሰጠው ነው። ለገዛ ልጁ ያራራለት ነገር ግን ስለሁላችን አሳልፎ የሰጠው ያው ከርሱ ጋር ደግሞ ሁሉ ነገር እንዲያው እንዴት ያሰጠን የሚል አስገራሚ የመደነቅ ንግግር ቅዱስ ጳውሎስ ይናገራል። አንድ ልጅ ሳይራራለት ስለሁላችን አሳልፎ ከሰጠው በእርግጠኛነት ይሄ ሰማያዊ ዋስትና ነው። ይሄ ሰማያዊ ምንጭ ዋስትና ነው። የሰላማችን ዋስትና ነው።
ክርስቶስ የሚያለን የሚሰጣችሁ ዓለም እንደሚሰጠው አይደለም። ከዚያ በኋላ ግን ከዚያ በኋላ የሚጨምሩልን በረከቶች እንዳሉ እናምናለን። እነዚህን በረከቶች ደግሞ በመንገዶቹ ላይ ስላለን እንጠብቃለን። በጊዜው እግዚአብሔር ልጆቹን አያሳፍርም፣ ይባርካል። ርስታችን ላይ እንቆማለን፣ እንወርሳለን። ልብ በሉ፣ እግዚአብሔር በምድር ላይ ያስቀመጠልን በረከት ሳንወርስ ሳንጨርሰው ዘመናችን ያልቃል። ኢያሱም ሲለው የነበረው ይህንን ነው። አንተ ፈጸመ አርጅተሃል፣ ነገር ግን ያልተወረሰች እጅግ ብዙ ምድር ቀርታለች እያለው መጽሐፈ ኢያሱ ምዕራፍ 13 ቁጥር 1 ላይ እግዚአብሔር ለባሪያው ለኢያሱ ይናገራል። እና አንተ ፈጽመ አርጅተሃል፣ ነገር ግን ያልተወረሰች እጅግ ብዙ ምድር ቀርታለች ይለዋል። እግዚአብሔር እንድንወርሰው ያዘጋጀውን በረከት ሳንጨርሰው ነው ዘመናችን የሚያልቅ፣ ሳንጨርሰው። ምክንያቱም እግዚአብሔር በረከትን ሲያወርስ ለእኛ ብቻ ነው። እግዚአብሔር በረከትን ሲሰጥ ለእኛ ብቻ ነው፣ ለምድሪቱ ሁሉ እንድንተርፍ። እግዚአብሔር ልጆች በእኛ ምድሪቱ መባረክ ካለባት የማንጨርሰው በረከት በፊታችን አለ። ነገር ግን ዛሬ መባረክ ካለብን በመንገዶቹ ላይ እስካለን በሰላም መባረክ ይገባል። ሰማዩ ምንጭ ይሄ ነው። ሌላው የታችኛው ምንጭ በጊዜው ጊዜ የምንወርሰውና በጊዜው ጊዜ ለብዙዎች የምንተርፍበት የምናካፍለው የማልቅ የእጅ ስራ በረከት፣ ትዳር በረከትና የልጆች በረከት ነው። እግዚአብሔር ዝም በዚህ በረከት አያሳፍርም። ምክንያቱም ሰማያዊ ዋስትና አላለን ለእኛ ምድራዊ ዋስትና፣ ምድራዊ በረከት የሚበዛብን አይደለም፣ ለእኛ የማይገባ ነገር ታስበው። እግዚአብሔር ምድሪቱን አሳልፎ የሚሰጠው የታመነ ባሪያ ያጣ ይመስለኛል። ሲሰጠው አሳልፎ የሚሰጥ እየሰጠ የሚጨመርለት ታማኝ ሆኖ የሚመግብ ባሪያ ያጣ ይመስለኛል። የምድራችን ሙሉ ናት። እንደምናስበው ሁሉ ነገር በድካም ሁሉ ነገር በባዶነት በእጥረት በችግር የተሞላ አይደለም። ይሄ የሚያስበው የሚያንበው የማያልቅን በረከት እግዚአብሔር በምድር ላይ አስቀምጧል። ዳዊት እንዳለ ቢያንስ ጨምርልህ ነበር እንዳለ የማያልቅ በረከት በምድር ላይ ያለው ነገር ግን በእምነት በመታዘዝ ካልቆም ደስ እነዚህን በረከቶች አንወርሳቸው። ስለዚህ ሰላማችን ዛሬ ሊመጣ ይገባል። ሌሎች በረከቶቻችን ለምድሪቱ የምንተርፍበት በረከት ነገና ተነገ ወዲያ ሁላችን የምንባረክበት የምንወርሳቸው ናቸው። እግዚአብሔር ስለ ተስፋ ቃሉ ታማኝ ነው። ሳራም በጊዜው ያስባታል፣ ትወልዳለች። ስሙ የተመሰገነ ይሁን። እግዚአብሔር ቸርነት ከሁላችን ጋር ይሁን። ጸጋና ሰላም ይብዛልን። ወስብሐት ለእግዚአብሔር። በየዓመቱ ለገናና ለትንሣኤ ወደ ቅድስት አገር ወደ ኢየሩሳሌም የተዋጣለት ጉዞን በማድረግ ዝናን ያተረፈው ቀራንዮ በኢየሩሳሌም አስጎብኝ ድርጅት በዚህም ዓመት የተለመደውን መንፈሳዊ ጉዞ ወደ ቅድስት አገር ወደ ኢየሩሳሌም ያደርጋል። ፍቅርና መተሳሰብን በዓይኖ የሚያዩበት ቤተሰባዊ አስደናቂ የእምነት ጉዞ ቀራንዮ በኢየሩሳሌም። እንኳን ደህና መጡ። እኛው ነን ይሻም ዲኮሮች። ይሻም ዲኮር ዝግጅቶ ሁሉ ያማረ የሰመረ እንዲሆንሎ ከተማው ላይ መከራ አገልግሎት ጋር ሰርክ እንደሚያገለግሉ ያውቃሉ። ይሻም ዲኮር ዳግም ሰርግን የሚያስመኘው የሙሽራ ቬሎችን፣ የሚዜ አልባሳት፣ ለመልስ የሚሆኑ የሀገር ባህል አልባሳት፣ የቪዲዮ ቀረጻና የፎቶግራፍ አገልግሎቶችን እንደ ምርጫው ያገኛሉ። ይሻም ዲኮር አድራሻ 4 ኪሎ ቅድስት ስላሴ መንፈሳዊ ኮሌጅ ህንጻ አንደኛ ፎቅ ላይ 0911 66 2393 0112 79 1924 ሃሎ ይበሉን። ይሻም ይሻም ዲኮር። ቅዱስ ነህ ጌታ ቅዱስ ነህ ንጉስ ነህ ዛሬም ንጉስ ነህ ለታሪክው ስለኛ ሞተሃል። ቅዱስ ነህ ጌታ ቅዱስ ነህ ንጉስ ነህ ዛሬም ንጉስ ነህ ለታረድከው ክብር ይገባሃል። በስምህ ስለኛ ሞተሃል። ስናልታ ለስምህ ይገባል ክብር በሰማይና በምድር በሰማይና በምድር። ቅዱስ ነህ ጌታ ቅዱስ ነህ ንጉስ ነህ ዛሬም ንጉስ ነህ
ስለታርከው ክብር ይገባሃል በዘመስለ ስለኛ ሞተህ ቅዱስ መልሰው የምትራራ ንጉስ ለበሲዮን ተራራ ታርደሃል ክብር ይገባሃል በጻፉን በኃይል ገልጠሃል ለበጎ ይሁን አዲስ ቅኔ ማዳኑን አይቻለው ባይኔ በፊት አሕዛብ ሰገዱ ልማት ነው አንተን ለሚወዱ ልማት ነው አንተን ለሚወዱ ቅዱስ ነህ ጌታ ቅዱስ ነህ ንጉስ ነህ ዛሬም ንጉስ ነህ ለታረድከው ክብር ይገባሃል በጽም መስክ ስለኛ ሞተሃል ምረት ያደረሰላቸው ያመልኩ ወጡ ከቤታቸው ለወጉ ይሆን አዲስ ቅኔ ማዳኑን አይቻለው ባይኔ በፊት አሕዛብ ሰገዱ ልማት ነው አንተን ለሚወዱ ልማት ነው አንተን ለሚወዱ ቅዱስ ነህ ጌታ ቅዱስ ነህ ንጉስ ነህ ዛሬም ንጉስ ነህ ታርከው ክብር ይገባሃል በጽም መስክ ስለኛ ሞተሃል ንጉሥ ሆይ ውበት ያማረ ዝናህን ባለም ተነገረ በጽድቅ ፍርድን ትፈርዳለህ ካማልን ማንም የሚመስልህ ሁሉንም የምትገዛ ጌታ ላንተ ነው ጭብጨባና ልልታ ለስም ይገባል ክብር በሰማይና በምድር በሰማይና በምድር ቅዱስ ነህ ጌታ ቅዱስ ነህ ንጉስ ነህ ዛሬም ለታረድከው ክብር ይገባሃል በጽም መስክ ስለኛ ቅዱስ ነህ ቅዱስ ነህ ጌታ ቅዱስ ነህ ንጉስ ነህ ዛሬም ንጉስ ነህ ለታረድከው ክብር ይገባሃል በጽም መስክ ስለኛ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ለወልቂጤና አከባቢዋ ምእመናን በሙሉ የወልቂጤ ደብረ ጽዮን ቅድስት ድንግል ማርያም ሰንበት ትምህርት ቤት የተመሰረተበትን 36ኛ ዓመት ምክንያት በማድረግ ከታህሳስ 10 እስከ 12 ከአዲስ አበባ በተጋበዙ መምህራንና ዘማሪያን ልዩ ጉባኤ ተዘጋጅቷል። እርሶም ከቤተሰቦ ጋር ተጋብዘዋል። መንፈሱና ሙሽራይቱና ይላሉ። ዮሐንስ ራእይ ምዕራፍ 22 ቁጥር 17።